يتقبلك يتشيلوا لا دوال لك رمضان شولا نہیں کر دیر کو وہی من تکو በሰዓድዬ ቤት ሀገሩ ታምሷል። ቢኒ በሰዓድዬ ቤት ሀገሩ ታምሷል። በሰዓድዬ ቤት ሀገሩ ታምሷል። ሀገሩ ታምሷል። ሀገሩ ታምሷል። ሀገሩ ታምሷል። ለማየት ብንገባ ብዙ ውሃ ፈሷል። ሰው ይሰማል አይገልጸውም። በየሰው እግሩን አስቆርጭው እያሉሽ ነው። እግሩን አስቆርጭው ገኒ። አዲስ የተገኘው የሳዲ ዋሻ አዲስ የተገኘው የሳዲ ዋሻ ቆይ መጀመሪያ ሲጀምር የለሽም አንቺ እጅ መልስ ትመልስልሻለች። እኔም መልስ እጠብቃለሁ። እኔ ቆሜ ነው የምጠብቀው። ወሰወሳት ጋሊ ተዘጋጅ። ግጥም ወሰወሰኝ ታውቃለህ። ቆይ የነዚያ ዘርን አንዴ ልመልስለት። አንድ አብሽር አብሽር መልሽ። እኔ በአንተ ምክንያት ስጠጣ ስጠጣ እኔ በአንተ ምክንያት እኔ በአንተ ምክንያት እኔ በአንተ ምክንያት ስጠጣ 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 ስጠጣ። ይሄው ደስ ይበልህ ሳይ ሽንት የመጣ ዳይፐር ግዛ። ስንቱን ኮንትሮባንድ ያሳለፍንበት። አቤት ስንቱን ኮንትሮባንድ ያሳለፍንበት። ስንቱን ኮንትሮባንድ ያሳለፍንበት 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 ያሳለፍንበት። እንደ ድሮው ነው ወይ የሳዕዲ ቤት? ገኒ ተቀበል። ገኒ ተቀበል። ዋናው ስታካር እኛም ስታካር ግን እንጂ አልገባንም።
አሳዘነኝ ገኔ ከግራ በሳዲ ከታች በነቤታ ይላል። አሳዘነኝ ገኔ አሳዘነኝ ገኔ በግራ በሳዲ ከታች በነቤታ በታች በነቤታ አገር ሲያስጎበኙት ክራር እንዳይመታ ገኒ ተቀበል። ለምን ዘያዘር ማለት ነው? ተቀበል ይህ ከፋሽ ቀጥ የነዚያዘር መጣ በቶሎ በቶሎ መምጣቱንስ መጣ መምታ መምጣቱንስ መጣ በቶሎ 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 አንሶ ላይ ይቀዳል እግርህ ተንጠልጥሎ። ገኔ ተቀበለኝ አንድ በእናት ይህን ተቀበለኛል። ይችን ውለታ ዋለልኝ። አምዳን ሶላን የቀደድከው ወይ መንጠቆ እንካ እንካ ገኒ እንካ ማለም ዲ ካለሽ ከዚህ አዲስ የተገኘው የሳዲ ዋሻ ይላል። ቢኒ ሳዲ ተዘጋጅለት። አልጨረስኩም ማለት አዲስ የተገኘው የሳዲ ዋሻው የሳዲ ዋሻው አዲስ የተገኘው የሳዲ ዋሻ የሳዲ ዋሻ መንገድ አለው አሉ ከዚህ እስከ በሻሻ ይችን ስማኝ ገኔ በእናትህ ይችን ኖ አይ እድል እድል አይ ማልተማት አያስፈልግም። ለማንኛውም ታዲ ሳዳን ቻንስ ያላት ታዳ ቻንስ ያላት ለዲ ታቀበልሽ። እኔ መጀመሪያ ሳገጥ ቢሆን እኔ በጣም እንደምወድሽ ታውቂያለሽ። ቁም ነገር እኔ እወድሻለሁ። ተቀበይ መጀመሪያ አንድ እድሏን ሌላ ሰው ላይ ያባከነች ተቀበል። አመሰግናለሁ አባቴ። አልተጋኖ አቤት ስለ ዋሻሽ ሰዓዲ ሰምተን አልተጋኖ ስለዋሻሽ ሳዲ ተሰምተናል ተጋኖ ለምሽግ ስጫቸው ይዳንበት ፋኖ
አረው ያዘጣቸው ለፋኑማ ይሰጣል አይገርምም? ሁላችሁም ለዚህ መልስ ሳልሰጠውማ እንዳታስወጣኝ ገኒ። ኧረ በደሌ ማባት እግዚአብሔር ገኒ አራት መቶ ሰላሳ ሰው ነው ያለው። ገኒ ለዚህ መልስ ልስጥ? ገኒ ራሱ አንዳንድ መልስ ውስጥ ለዚህ ገኒ በቃ ተሸንፈሻል። ለመኝ ያቦ አረ አንድ አንድ እድል ስጠኝ እንዴ ገኒ፣ እንዴ አንድ እድል ስጠኝ ለሮዲ ልግጠምለት አንድ እድል። ከታች ምን ይላል? አንድ ጊዜ ከታች ምን ይላል? ገኔ ቆይ ተመልካች ምን ይላል? ተመልካች የሚለው እንዲና እድል ይሰጣት ካልሆነ ልሰጥሻለሁ፣ ካልሆነ ግን ገኔ አንዴ እድል ካልሰጥ ለሁሉም ይሰጣት ይሰጣት እየተባለ ነው። እየተዘጋጅሽ ጠብቂ፣ እየተዘጋጅሽ ጠብቂ። ታብታቡ መቶ ሞልተን ነው የምትጀምረው አንተ። እኛ ሚውት አድርገን ሚውት አድርጋችሁ ታብታብ አድርጉ። ይሄ ትርፍ ታተጭ የባከለ ሰዓት ነው የሚጀምርላችሁ። የነዚያ ዘ ሮዲም ያው ወይ ሮዲም ድምጽ ቀበልና ይሰጠው ከተባለ ይሰጣል። የማይቻልሽ ግን የፋኖ ተወካይ ካለ መጥቶ ይረከብ። ቤታዬ ፋኖ ነኝ፣ ባክሽ ለእኔ ስጭኝ። የእነዚያ ዘር አልሰጠውም። ግን የለም ጨርሳል። ግን አንዳንድ ደገምከን መስሎኝ እኮ ነው እኮ። ሚውት አድርግና ታታባር ከመቶ በኋላ ትገባለህ። ከመቼ ፋን ነው እንኳን አሁን ቄሮ ነኝ ያልከው? አረ በህግ አምላክ ወይ ሞዛ አላረገው። ያ አሁን ሞቶ ሞልቷል። አይ ቆይ እንስማማ፣ አለበለዚያ አያልቅም። አዎ እንዴ እኛ መሆን ለምሳሌ ይፈልጋል። የኛ እድል አሁን አለ ገና። በውድዬ ነው እኔ በውድዬ አንድ ስተኝ ውድዬ ራሷ ስድስት ሳቃላት እንደ ውድዬ ወይ አንዴ ሳቅና ውጣ። እሺ አሁን ለሳዳ ነው ለማን ነው ይሰጥ የተባለው? ይሰጣት የተባለው ለሳዲ። እሺ ሳዲ ዝግጁ? እሺ እንዳታስወጣኝ ግን። ኧረ አላስወጣም። እንደምን አስወጣለሁ? አሁን አስገብቼ በካሳ ተሰማ። ሞጣ ሚስቱን ልከው ይበልን ጀምር። ሞጣን ሚስቱ ልከው ሚስቱ ተከታዩ ግን መጥፎ ነገር አለማ። ኖ ችግር የለውም። አይ ሚስቱ ጋር ከሄድክ ሌላ ሰው ነው። አይሆንም፣ በሞጣ ብቻ ነው መቀለል የምችለው። ሚስቱ ጋር ምናምን አልሄድም። ሚስቱን አይነካም። የምር ያው ካልክ ግን ሁለተኛ አላስገባም ብሎክ ነው ማድረግ። ሚስቱን የሚነካን ይላሉ እንዲያት ለቅርጫ እንዲያዋጣ ሞታ ሚስቱ ልከው ለቅርጫ እንዲያዋጣ ለቅርጫ እንዲያዋጣ ለቅርጫ እንዲያዋጣ ደረሰችኝ ብሎ ጂጂን ይዞን መጣ። ካኛለች በካሳ ተሰማ አርጓል። ሁሉም ላቴ የላቸው በግ ልገዛ ብዬ ሁሉም ላቴ የላቸው ባለዳሌዎቹን ሞጣ ጨረሳቸው።
ገንዬ ትልቅ ሰው እባክህ ውለታው አይደልኝ። አቅም ስለሌለኝ እንደ በግ ጩህልኝ። Ha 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 ha